በዓለም ላይ በታሪክ ድርሳናት ተከትበው ከተቀመጡ ሁነቶች መካከል ውጤታማ የአሸናፊነት ተግባራት ተጠቃሾች ናቸው። ድልም የአንድ ሕዝብ የተግባር ውጤታማነት መስፈሪያ ስነ ልክ ነው። የአዲስ አበባ ከተማ አስተዳደር የአዲስ ዓመት ዋዜማ ጳጉሜ 5ን የድል ቃል ኪዳን ብስራት በሚል ሰይሞ በተለያዩ ሁነቶች ዛሬ እያከበረ ይገኛል። ምስራቅ አፍሪካዊቷ ሀገር ኢትዮጵያ ከአድዋ ውጊያ ጀምሮ ህልውናዋን ለመፈታተን የሚፍጨረጨሩ አካላትን ለማክሰም ጀግኖቿ ፈርጣማ ክንዳቸውን በማሳረፍ አያሌ ድሎችን ማስመዝገብ ጀምረዋል። በወሎ ግንባር ተሰልፈው ለሀገርና ህዝብ ህልውና ክቡርና መተኪያ የሌላት ህይወታቸውን ጭምር ለሀገራቸው እየገበሩ ከሚገኙ ጀግኖች መካከል ኮሎኔል ኡሜሳ መርጋ ከደቡብ እዝ ተጠቃሽ ናቸው። በጠላት ላይ በተወሰደ እርምጃ አከርካሪውን መስበር እንደተቻለም ይናገራሉ። በየቦታ በርካታ ድሎች እየተገኙ ያሉት በርካታ የጠላት ሙታን አለ፣ በርካታ የጠላት ቁስለኛ አለ፣ በርካታ ምርኮኛ አለ፣ በርካታ ትጥቆች የሚማረኩ አሉ። ድሉ እንደተጠበቀ ነው። በዚሁ ግንባር ከተሰማሩ የመከላከያ ሰራዊት አባላት መካከል አንዱ የሆኑት መቶ አለቃ ብዙአየሁ እሸቱ ደግሞ ጠላትን ባለበት ድባቅ በመምታት ማስቀረት የመቻላችን ሚስጥሩ ጠንካራ የህዝብ ድጋፍ መኖሩ ነው ይላሉ። እስካሁን ህዝብና መንግስት የሰጠንን ግዳጅ በብቃት እየተወጣንና ጠላት ባለበት ቦታ እያስቀረን ነው። ስለዚህ እስካሁን ድረስ ወታደሩም ዝግጁ ነው። ባለንበት ደግሞ ህዝባችንም መንግስታችንም ድጋፍ እያደረገልን ነው። በተለይ ትልቁ የድላችን መሰረት ከኋላ ደጀን ያለ ህዝባችን ነው። ስለዚህ እስካሁን ድረስ ደግሞ ውጤታማ የሆኑ ስራዎች እየተሰሩ ነው። በአጠቃላይ በአውደ ውጊያው ተሰልፈው እየተፋለሙ የሚገኙ የሰራዊቱ አባላት አዲሱ 2014 ዓ.ም የኢትዮጵያን ጠላት ሙሉ በሙሉ በማጥፋት የድል ብስራት የሚሰማበት መሆኑን ተስፋ በመሰነቅ የእንኳን አደረሳችሁ መልእክት አስተላልፈዋል። ወራሪ ጁንታ አለ፣ እሱን በአዲስ ዓመት ሙሉ ለሙሉ ደምሰን ብስራት የምናፈስርበት ዓመት እንዲሆን እመኛለሁ። ለዚህም ደከመኝ ሰለቸኝ ሳንል እንደ ክፍለ ጦርም እንደ ብርጌድም ለመስራት ዝግጁ ነን። አሁንም እየሰራን ነው ያለነ። ለቀጣይም የኢትዮጵያ ሕዝብ ብስራት እንደምናበስር ሙሉ እምነት አለኝ። የቤተሰቦችም እንኳን አደረሳችሁ ላለው የኢትዮጵያ ሕዝብ እንኳን አደረሳችሁ ላለው በዚህ አዲስ ዓመት ሁሉም እንኳን አደረሳችሁ ላቸዋለሁ። ሁሉም ብሔረሰቦች እንኳን አደረሳችሁ ላቸዋለሁ። በ2014 አሁን ያለውን የሰላም መደፍረስ ጁንታውን ደምስሰን ለኢትዮጵያ ህዝብ ሰላም እንዲያገኝና የራሱን የልማት ስራውን እንዲሰራ የማድረግ እቅድ ነው ያለን እኛ እንግዲህ።